እዚህ ቪዲዮ ላይ የምናየው ስለ ሞዴሊንግ አን ኤሌክትሪክ ላይት በልብ ነው የሚሆነው። ያ ማለት ምንድነው? የኤሌክትሪክ አምፖል ማሳያ ወይም ሞዴል ምን ማለት ነው ወይም እንዴት አድርገን መስራት እንችላለን የሚለውን እናያለን። ከዚህም በተጨማሪ ደግሞ የኤሌክትሪክ አምፖል ዋና ዋና ኮምፖነንቶች ምንድን ናቸው፣ ውስጥ ላይ ያሉ ነገሮች ምንድን ናቸው፣ ይህንን ብርሃን እንዲሰጥ የሚያደርጉት ዋና ዋና ነገሮቻቸው ምንድን ናቸው የሚሉትንም በደንብ አድርገን እናያለን ማለት ነው። ስለዚህ አንድ ኖርማል ባትሪ ድንጋይ አለን እዚህ ጋር እንደምታዩት፣ አንድ አምፖል አለን። ስለዚህ ሁለቱን በገመድ ብናገናኛቸው አምፖሉ ይበራል ማለት ነው። እሱን እናያለን። ስለዚህ ልክ እንደዚህ እንደምታዩት ነው፣ ይሄው አምፖሉ መብራት ቻለ ማለት ነው። ስለዚህ አምፖሉን በሚበራበት ጊዜ እንደሚታወቀው ደግሞ ኤሌክትሮኖች ከባትሪ ድንጋዩ የኔጌቲቭ ተርሚናል እየወጡ ወደ ፖዘቲቭ ፍሎ ያደርጋሉ ማለት ነው። ስለዚህ ኤሌክትሮኖች ምንጊዜም ቢሆን ከባትሪው ኔጌቲቭ ጫፍ ወጥተው ወደ ፖዘቲቭ ይሄዳሉ። ስለዚህ ይህንን ስናይ አሁን ይህንን ሞዴሊንግ በምንሰራበት ሰዓት ወይም የዚህን የአምፖሉን ውስጣዊ ነገሮችን በደንብ አድርገን በምናይበት ጊዜ እንዴት ነው ይሄ ብርሃን ሊሰጠን የሚችለው የሚለው ነገር በደንብ እናያለን ማለት ነው። ስለዚህ እንደሚታወቀው እዚህ ጋር አንድ የአምፖል ኮምፖነንት አለን እንደምታዩት ነው። ስለዚህ አብዛኞቻችሁ ታውቁታላችሁ። ይሄ ማለት እንግዲህ እንደምታዩት ነው አምፖሉን እዚህ ታች ውስጥ ይሄኛውን ስንገጥመው ያው ከኤሌክትሪክ አምፖል ወይም ደግሞ ከኤሌክትሪክ ገመድ የመጣውን ፓርት ላይ እዚህ ጋር በምትገጥሙበት ጊዜ እዚህ ጋር ስክሩ የሚመስል ነገር አለ ወይም ደግሞ እንደምታዩት ጥምዝ የሆነ ነገር አለ። እዚህ ውስጥ ሮቴት በማድረግ ወይም በማሽከርከር ስታስገቡት ውስጥ ይገባል ማለት ነው። ስለዚህ የሚሽከረከርበት ቦታ አለው ማለት ነው። ስለዚህ እነዚህን እያንዳንዳቸውን ኮምፖነንቶች እናያለን። አሁን የመጀመሪያው እዚህ ጋር የሚያሳየን የመጀመሪያው የአምፖሉን ግላስ እናያለን ወይም ደግሞ ብርጭቆ ሊሆን ይችላል ወይም መስታወት ሊሆን ይችላል፣ የውጨኛው ፓርት ማለት ነው። ስለዚህ ይሄ የውጨኛው ፓርት የአምፖሉ ግላስ ወይም በልብ እያልን እንጠራዋለን ማለት ነው። ያ ማለት ውስጥ ላይ ያሉ ኮምፖነንቶችን በደንብ አድርጎ የሚይዝልን እና እንደዚሁም ደግሞ አምፖል በምንሰራበት ጊዜ የምንጠቀምበት ኢነርት ጋዝ እያልን የምንጠራው ነገር አለ። እሱም ወደ ውጭ እንዳይወጣ አፍኖና ወይም አምቆ የሚይዝልን ነው። ይሄው ግላሱ ወይም መስታወቱ ነው፣ ከውጭ ላይ የምታዩት ነገር ማለት ነው። ስለዚህ እሱን ግላስ በልብ ወይም ደግሞ የአምፖል መስታወት ልንለው እንችላለን። ከዚህ በተጨማሪ ግን ውስጥ ላይ እንደነገርኳችሁ ጋዝ አለ። እዚህ ውስጥ ያለው ጋዝ ምንድን ነው ስንል ኢነርት ጋዝ ነው። ኢነርት ጋዝ ማለት ግዑዝ ጋዝ እንላቸዋለን። ወይም እነዚህን ግዑዝ ጋዝ እያልን የምንጠራቸው ነገሮች ምንድን ነው? ከሌላ ነገሮች ጋር ሪያክሽን የማይፈጥሩ ወይም ደግሞ አጸግብሮት የማያካሂዱ ራሳቸው ሙሉ ሆነው የሚቀመጡ ከሌላ ነገሮች ጋር የማይቀላቀሉ የጋዝ አይነቶች ናቸው የሚሆኑት። ምናልባትም ፔሪዮዲክ ቴብል ላይ ኬሚስትሪ ተምራችሁ ከሆነ ወይም የተለያዩ ቪዲዮ ላይ ታችሁ ከሆነ ልክ እንደዚህ አይነት ፔሪዮዲክ ቴብል አለን። እዚህ ፔሪዮዲክ ቴብል ላይ የመጨረሻ ሮ ላይ የምናገኛቸው ማለት ነው እነዚህ ኤለመንቶችን፣ እነዚህን ኢነርት ጋዝ ወይም ደግሞ ኖብል ጋዝ እንላቸው እንችላለን፣ ወይም ግዑዝ ጋዝ እንላቸዋለን በአማርኛው። እነሱን እናገኛለን ማለት ነው። እዚህም ጋር እንደምታያቸው አሁን የመጀመሪያው እዚህ ጋር አለ፣ ሂሊየም አለን፣ ሁለተኛ ኒየን አለን እዚህ ጋር፣ ከዛ አርገን አለን፣ ከዛ ክሪፕተን አለ፣ ከዛ ዜነን አለን፣ ከዛ ራድን አለን ማለት ነው። ስለዚህ እነዚህን ኤለመንቶች ወይም እዚህ ያሉትን ኤለመንቶች ኢነርት ጋዝ እያልን እንጠራቸዋለን። ያ ማለት ግዑዝ ናቸው፣ እንደነገርኳችሁ ከምንም አይነት ነገሮች ጋር አይዋሃዱም ወይም አይጸገበሩም ማለት ነው። ስለዚህ እነዚህ አምፖልን በምንሰራበት ጊዜ ምን አይነት ጥቅም ይሰጡናል የሚሉትን ብናይ፣ ይህንን አምፖል በምንሰራበት ጊዜ እንግዲህ እንደሚታወቀው ውስጥ ላይ የሚበራ ነገር አደሱ የሚበራውን ነገር ተንግስተን ፊላመንት እንለዋለን፣ ወይም ደግሞ ከታንግስተን ከሚባለው የብረት አይነት የሚዘጋጅ ቀጭን ሽቦ ነገር ነች ማለት ነው። ያቺ ውስጥ ላይ የምትበራው አምፖሉ ሲበራ ካያችኋት በደንብ ሆና ስትበራ የምታያት ፓርት ማለት እሷ ዝሃ ወይም ደግሞ ቀጭን ሽቦ ነች። በጣም ቀጭን የሆነ ሽቦ ትሆንና የምትሰራውም ከተንግስተን ነው ማለት ነው። ስለዚህ ከዚህ ከተንግስተን የተሰራች ማቴሪያል ነች። ስለዚህ ይሄ ኢነርት ጋዝ ለምን ይጠቅመና ማለት ነው። ይሄ ተንግስተኑ እንግዲህ እንደምታውቁት ሙቀት ያገኛል። እንደምታውቁት እንግዲህ አምፖሉ በሚበራበት ጊዜ ከፍተኛ የሆነ ሙቀት ውስጥ ላይ ይፈጠራል፣ ሙቀት ይኖራል። ያቺ ሙቀት በሚፈጠርበት ጊዜ ለምሳሌ ይሄ በኢነርት ጋዝ ውጭ ለምሳሌ አየር ቢሆን የተሞላው በአየር ሞልተን አስቀምጠው ነው ቢሆን ኖሮ ምን ያደርጋል ማለት ነው፣ የተንግስተኑ ከኦክሲጅን ጋር ሪያክሽን ይፈጥራል። ሪያክሽን ከፈጠረ ወይም አጸግብሮት ከፈጠረ ደግሞ ታንግስተንነቱን ያጣል። ስለዚህ ወይ መብራት አይችልም አሊያም ደግሞ ይቃጠላል ማለት ነው። ስለዚህ እንደዛ እንዳይሆን ይሄ ኢነርት ጋዝ የምንለው ወይም ደግሞ ግዑዝ ጋዝ የምንላቸው ግን ምንም አይነት አጸግብሮት ስለማያካሂዱ የምናደርጋቸዋለን ማለት ነው። ግዑዝ ጋዝ ውስጥ ላይ እንሞላለን ማለት ነው። አምፖል ውስጥ የሚሞላው ግዑዝ ጋዝ ነው። ለምሳሌ አሁን አርገን ተሞልቶ ሊሆን ይችላል ማለት ነው እዚህ። ስለዚህ እዚህ አምፖል ውስጥ አርገን ከተሞላበት ውስጥ ላይ ያለው አየር አሁን ስታዩት፣ መስታወቱን ስታዩት ውስጡ ባዶ ነው የሚመስላችሁ። ያው ጋዝ እንደሚታወቀው በአይናችን ስለማናየው ነው እንጂ ውስጡ ግን እዚህ አምፖል ውስጥ ግን ምን አለ ማለት ነው፣ በኢነርት ጋዝ ወይም ደግሞ ይሄ አርገን የምንለውን አይነት የኢነርት ጋዝ ወይም ግዑዝ ጋዝ ውስጡ ተሞልቷል ማለት ነው። ስለዚህ ውስጡ አየር የለም። አየሩ ወይም ደግሞ አየር እያልን የምንጠራው ለምሳሌ ኦክሲጅን፣ ናይትሮጅን ምናምን የያዘ ፓርት ውስጥ ላይ የለም ማለት ነው። ውስጥ ላይ ያለው የግዑዝ ጋዝ አይነቶችን ብቻ የምናስቀምጥበት ነው የሚሆነው ማለት ነው። ስለዚህ እንደ አርገን አይነቶችን ግዑዝ ጋዝ በመጠቀም ውስጥ ላይ ይሞላል ማለት ነው በአየር።
ስለዚህ የኢነርት ጋዝ ትልቁ አድቫንቴጅ ወይም ትልቁ ጥቅሙም እሱ ነው የሚሆነው። ለምሳሌ አምፖሉ ትንሽዬ ነገር ክፍተት ቢኖረው ወይም ትንሽዬ ነገር የሆነች ቀዳዳ ነገር ቢኖራት አምፖሉ መብራት አይችልም፣ ይቃጠላል። ምክንያቱም ኦክሲጅን ከውስጥ ወደ ውስጥ ይገባል፣ አርገን ወይም ውስጥ ላይ ያለው ጋዝ ስለሚወጣ ከዛ በኋላ በቀላሉ ይቃጠላል ወይም ደግሞ መብራት አይችልም ማለት ነው። ሌላኛው ኮምፖነንት ደግሞ እዚህ ጋር የሚያሳየን ነገር ምንድነው? ታንግስተን ፊላመንት ይለናል። ወይም ደግሞ እቺ ዝሃ ወይም ቀጭን ሽቦ ልትሆን ትችላለች። ከታንግስተን ከምንለው ማቴሪያል የተሰራች ማለት ነች። እሷ እንግዲህ የራሷ የሆነ ፕሮፐርቲ አላት። በላዩ ላይ ኤሌክትሪክ በሚያልፍበት ጊዜ ከፍተኛ የሆነ ብርሃን ማመንጨት የምትችል የብረት አይነት ነች ማለት ነው። ስለዚህ እሷን እዚች ጋር ትሆናለች ወይም ደግሞ እዚህ ጋር ትሰራለች ማለት ነው። ከዛ በኋላ እዚህ ቀጥሎ ደግሞ ከታች ይችን ሽቦዋን ደግፎ የያዘልን ደግሞ ሰፖርት ዋየር አለ ወይም ደግሞ ገመዱን ተሸክሞ የሚይዝ ደጋፊ ሽቦ ከታች ይቀመጣል ማለት ነው። እዚህ ጋር እንደምታዩት ይሄ ነጩ ነገር እዚህ ጋር ሁለቶቹ በዚህና በዚህ ሆነው አምፖሉን ከይችን የአምፖል ውስጥ ያለችዋን የምትበራዋን ሽቦ ደግፈው ይዛሉ ማለት ነው። ከዚህ በተጨማሪ ደግሞ አሁን እንግዲህ ይችን ብረት እንድትበራ ነው ተንግስቶን አንድት ወይም ፊላመንት እያልን የምንጠራት ነገር እንድትበራ ከተፈለገ የግድ ሁለት ሽቦዎች ያስፈልጉናል። አንድ በቀኝ በኩል ያለው ይሄ እንደምታዩት ነው። ያ ማለት ከታች አሁን አምፖሉ ጋር ካያችሁት ይሄ የአምፖል ማቀፊያው ጋር ውስጥ ላይ የሆነች አንድ ነጥብ ሽቦ አለች። ያ ማለት የአንደኛውን የኤሌክትሪክ ተርሚናል የምናገናኝበት ወይም ደግሞ አንደኛውን ኤሌክትሮን ተሸክሞ የሚመጣው የምናገናኝበት ማለት ነው። ልክ አሁን እዚህ ጋር ባትሪ ድንጋዩ ላይ እንዳያችሁት ባትሪ ድንጋይ ላይ አሁን ልክ ኔጌቲቭ እና ከፖዘቲቭ የሚወጡ ሁለት ሽቦዎች አልነበሩን? አሁን አንደኛው ጋር ለምሳሌ እዚህ ጋር አሁን ያለውን ይሄ ከኔጌቲቭ የወጣውን ሽቦ ለምሳሌ ከጎን ጠምጥመናል አለ። ከጎን የምንጠቀልልበት ቦታ የሚወስድ ሽቦ አለ። ይሄ በቀኝ በኩል በሰማያዊ የተከበበው ማለት ከዚህ ከስክሩ እስክሩ እንለዋለን ወይም ደግሞ ጥምዝ ማለት ነው። ጥምዝ ነገር አለ አይደል? ይሄ አምፖሉን የምንገጥምበት ቦታ ማለት ነው። ስክሩ የሚመስል ነገር እሱ ማለት ነው። ስለዚህ ከሱ ጋር የምናገናኝበት አለ። ከዛ ደግሞ ከስር አምፖሏ ጋር ደግሞ መሰረቷ ላይ ጫፍ አለች፣ ደግሞ የሆነች ነጥብ ነገር አለች። እሷን ደግሞ ፉት ኮንታክት እንላታለን። አሁን እዚህ ጋር እንደምታዩት ፉት ኮንታክት አለች። ያ ማለት ሌላኛውን የሽቦ ጫፍ ተቀብላ የምታስተላልፍልን ማለት ነች። አሁን እዚህ ጋር ካያችኋት ይችን አረንጓዴዋን ሽቦ ብታዩ ከፉት ኮንታክት ወይም ደግሞ ጫፍ ላይ ያለችዋ ማገናኛ ሽቦ ተከትሎ የት ጋር ይሄዳል? በስተግራ በኩል ካለችው የፊላመንት ወይም የዛው ቦታ ላይ ትጠቀልላለች ማለት ነው። ከዛ ሁለተኛው ደግሞ ከስክሩ ከቤዙ ያለው ይሄ ደግሞ እንደምታዩት ከቀፎ ቀጥሎ ያለው ይሄ ቤዙ ላይ ያለው ፓርት ላይ ደግሞ ከሱ ተነስታ ደግሞ በዚህ በቀኝ በኩል ካለችው የምትሄዳለች ማለት ነው። ስለዚህ ኤሌክትሮኖች ምን ያደርጋሉ ማለት በዚህ አድርገው ፍሎው እያደረጉ በዚህኛው ፓርት አድርገው በቤዙ አድርገው ይወጣሉ ማለት ነው። ስለዚህ ይህንን ነገር ነው የሚያሳየ ማለት ነው። ሶ እነዚህን ሁለት ሽቦዎች ደግሞ የምንላቸዋለን ማለት ነው። አንደኛው ይሄኛው ፉት ኮንታክት ዋየር እንለዋለን። ያ ማለት ወይ ደግሞ ከፉት ኮንታክቱ በቀጥታ የሚመጣ ገመድ ማለት ነው። እዚኛው ጋር ደግሞ ቤዝ ኮንታክት ዋየር እንለዋለን። ይሄኛውን ይሄ ስክሩ ያለበትን ስክሩ ቤዝ ነው የምንለው፣ ወይም የስክሩ መሰረት እንለዋለን፣ መሰረት አገናኝ እንለዋለን። ስለዚህ የመሰረት አገናኝ ሽቦ የምንላት ከዚህ ከመሰረቱ ጋር በቀጥታ ሄዳ በሌላኛው የዝሃው ጫፍ ላይ የምንጠቀላት ማለት ነች። እዚህ ጋር ግን በደንብ ማስተዋል ያለባችሁ ነገር ሁለቱ ነገሮች አሁን እችኛዋ ፉት ኮንታክቱ እና ቤዙ መገናኘት የለበትም። ከተገናኘ ሾርት ያደርጋል ወይም ደግሞ ሰርኪቱ ምን ያደርጋል ማለት ነው፣ በቀጥታ ብሬክ ስለሚያደርገው በቀጥታ ኤሌክትሮኖች ከዚህ ወደዚህ ፍሎ ማድረግ አይችልም ማለት ነው። ስለዚህ በዛ ጊዜ አምፖሉ መብራት አይችልም ማለት ነው። ስለዚህ እንደዛ እንዳይሆን መሀል ላይ እዚች ጋር ካያችኋት ኢንሱሌሽን አለች ወይም ደግሞ ከል እንላታለን። ሁለቱ ነገሮች እንዳይገናኙ አድርጋ የምትይዝ ጠቆር ያለች ነገር እዚህም ጋር አምፖላችን የምትበራው አምፖል ጋር ካያችኋት እዚች ከስር ያለችዋ ጠቆር ያለችዋ ነገር ውስጥ ይቺ ጠቆር ያለችዋ ነገር ማለት ኢንሱሌሽን ነች። ሁለቱ እንዳይገናኙ የምታደርግ ነገር ነች ማለት ነው። ስለዚህ ይቺ ሽቦ ምንድነው የምታደርገው? በቀጥታ በውስጥ በኩል ነው የምትገባው። በመሀል ለመሀል ወጥታ ይቺ አረንጓዴ የምትመስለዋ ሽቦ እሷን ተከትላ ወደ ላይ ትወጣለች። ከዛ ውጭ ያለው ደግሞ ከውጭ ከኤክስተርናል ፓርቱ ጋር ይሆናል ማለት ነው። በደንብ ማየት ያለባቸው ግን ሁለቱ ነገሮች መገናኘት የለባቸውም ማለት ነው። ካልሆነ ኮንታክት ያደርግና መብራት አይችልም ማለት ነው አምፖሉ። ስለዚህ የአምፖል ዋና ዋና የምንላቸው ክፍሎች እነዚህ ናቸው ማለት ነው። ስለዚህ አምፖሉ እንዲበራ እነዚህ ነገሮች የግድ መሟላት ይኖርባቸዋል ማለት ነው። አብዛኞቹን አምፖሎች ካያችኋቸው የዚህን አይነት ፕሪንስፕል ወይም የዚህን አይነት ህግ በመከተል የሚሰሩ ናቸው የሚሆኑት ማለት ነው። ይህን እንደዚህ ካየን በኋላ ቀጣይ ደግሞ ሞዴሊንግ ኤ ፊውዝ ይለናል፣ ወይም ደግሞ ባልቦላ እንላታለን። ወይም ፊውዝ ልትሉ ትችላላችሁ። ቀጥታ ፊውዝ ሲባል ሰምታችሁ ስለምታውቁ የባልቦላ ሞዴል ወይም ማሳያ እንሰራለን። ባልቦላ እንግዲህ እንደሚታወቀው ምንድነው ማለት ነው፣ አንድ የኤሌክትሪክ በሚበራበት ጊዜ አንድ የኤሌክትሪክ ሰርኩዊት ወይም የኤሌክትሪክ ዑደት ጋር አካተን የምንጠቀምበት መሳሪያ ነች የምትሆነው። እሷ መሳሪያ ምን ትመስላለች የሚለውን በደንብ እናያለን። አሁን የመጀመሪያውን አምፖላችንን እዚህ ጋር እኔና ይሄው እንደምታዩት የሚበራ አምፖል አለ። ከዛ እዚችኛው አምፖል ላይ ልክ ይሄኛው ሰርኪዩት በሚያደርጉበት ጊዜ እንደዚህ ኤሌክትሮኖች ይሄዳሉ። ከዛ ከነዚችኛው ሽቦ ከአንደኛዋ በኩል እንቆርጥና እሷን ነገር እንቀጥላታለን። ልክ እንደዚህ ማለት ነው። ይቺ ራሷን ለምሳሌ ካያችኋት ፊውዝ እያልን የምንጠራት ነገር ነች። ኤሌክትሪክ እንደዚህ ማስተላለፍ ትችላለች። ኤሌክትሪክ ማስተላለፍ የምትችል ነገር ነች። ነገር ግን ለምንድነችን የምንጠቀምባት የሚለውን እናያለን።
አሁን እቺን ካያችሁት ኤሌክትሪክ ታስተላልፋለች። አምፖሉ እንደበራ ነው ማለት ነው እስካሁን። አሁን እቺን በደንብ አርገን እንድትታየን ንቀረብ አርገናችሁ ብታዩት ይሄንን ነገር ይሄንን አይነት ቅርጽ አላት። እንግዲህ ካያችሁት ይሄ ከላይና ከታች ያለው ወፈር ወፈር ያሉ ሁለት ሽቦዎች አሉ። መሃል ላይ ደግሞ ምን አለች? በጣም ቀጭን ሽቦ አለች ማለት ነው። እቺ መሃል ላይ ያለችው ቀጭኗ ሽቦ ምንድነሽ ማለት ነው? እቺ ቀጭኗ ሽቦ ከሌላው ካነሰች በቀላሉ ምን ትሆናለች ማለት ነው? አሁን ለምሳሌ ከፍ ያለ ከረንት በውስጥ ወይም የከረንት ጅረቱ በውስጥ ከፍ ብሎ ቢመጣባት ምን ትሆናለች ማለት ነው? እቺ ዳሜጅ ትሆናለች ወይም ደግሞ ትቃጠላለች ማለት ነው። መቃጠሏን ደግሞ እኛ እንፈልጋታለን። ይሄ ማለት ምንድነው? ለምሳሌ አሁን ሰፊ ቱቦ ቢኖራችሁ ወይም ደግሞ የውሃ ማስተላለፊያ ቱቦ ቢኖራችሁና መሀል ላይ ሌላ ቀጭን ቱቦ ብትሰኩበት፣ እንግዲህ ቀጭኑ ቱቦ በቀላሉ ከፍተኛ የሆነ ውሃ በሚያልፍበት ጊዜ ቀጭኗ ቱቦ በቀላሉ ምን ትሆናለች ማለት ነው? ትበተናለች ወይም ደግሞ በቀላሉ ይቆረጥና ውሃው ይፈሳ ማለት ነው። ልክ እንደዛ እዚህኛውም ጋር ያለችዋን ነገር ካያቻችሁ ፊውዝ እያልን የምንጠራት ነገር መሀል ላይ ያለችዋ ሽቦ በጣም ቀጭን ሽቦ ናት። ይቺ ልክ ከማቴሪያል ማቴሪያል ትለያያለች፣ እንደምንፈልጋቸው እቃ ላይ እንደምንገጥማቸው ነገሮች ትለያያለች ማለት ነው። የዚችን ባህሪዋንም ቀጣይ እናያለን ማለት ነው። ስለዚህ ይቺ ነገር ቀጭን ሽቦ ተደርጋ መሰራቷ የራሱ የሆነ ፐርፐዝ አለ። አሁን እንደምታዩት ነው እንግዲህ ያው ሽቦ የዞሮ ዞሮ ብረት ስለሆነ ከላይ የነበረው ፍሎው እንደዚህ ቀጥሎ ሰርኪዩት ያደርጋል። አሁን እዚህ ጋር በቀኝ በኩል ያለውንም ፍሎውንም ብታዩት ይሄው አሜትራችን እዚህኛ ሶሪ ፊውዛችን እንደዚህ ከገጠምናት በኋላ ልክ ኤሌክትሮኖቹ እንደፈለጉ ፍሎው ማድረግ ይችላሉ። በዛ ላይ አምፖላችን እንደበራ ነው ማለት ነው። ነገር ግን ከፍተኛ የሆነ ከረንት ቢመጣ ወይም ደግሞ የኤሌክትሪክ ፓወር ቢጨምር ምን ይሆናል ማለት ነው? ልክ የኤሌክትሪክ ፓወር ሲጨምር ይቺ ምን ትሆናለች ማለት አያችኋል? ትቃጠላለች። ስለዚህ ልክ እንደዚህ እንዳያችኋት ትቃጠልና ትወጣል። ልክ ስትቃጠል ምን ሆነ ማለት ነው? ባጭሩ ይሄ ከተቃጠለ ይሄ መሀል ላይ ክፍተት ከተፈጠረ መሀል ላይ ሽቦ የለውም ማለት ነው አይደለ? መሀል ላይ ሽቦ ከሌለው ደግሞ ኤሌክትሮን ፍሎ ማድረግ ይችላል እንዴ? ስለዚህ ይሄ ኦፕን ሆነ ወይም ደግሞ እዚህ ቦታ ላይ የነበረችዋን ሽቦ ስለተቆረጠች ኤሌክትሪክ መተላለፍ ያቆማል ማለት ነው። ኤሌክትሪክ መተላለፍ ካቆመ ደግሞ እዚህ ጋር የነበረው ነገር ምን መሆን አይችልም ማለት ነው? መብራት አይችልም ማለት ነው። ስለዚህ ይችን ግን ታዲያ ለምንድን ነው የምንጠቀምባት? እንደዚህ የሚያቋርጥ ከሆነና ፓወር በሚጨምርበት ጊዜ እንድትቃጠል ካደረግናት ስለዚህ ምን አይነት ጥቅም አላት ማለት ነው? ስለዚህ ግልጽ ነው ጥቅሟ ምንድን ነው ማለት ነው። እሷ ይችን ግን እንደምታያት ነው በትንሽ ዋጋ የምትገኝ ማቴሪያል ስለሆነች ፓወር በሚጨምርበት ጊዜ እኛ አምፖላችን እንዳይበላሽብን ወይም አምፖላችን እንዳይቃጠልብን ማለት ነው። አሁን አምፖሉ በጣም ፓወር ቢጨምር አምፖሉ ራሱ ይቃጠላል። ይሄ ብቻ አይደለም፣ ሌሎችም ቤት ውስጥ የምንጠቀምባቸው የኤሌክትሪክ ማሽኖች ይኖራል፣ ብዙ ማሽኖች ይኖራል። ለምሳሌ ቴሌቪዥናችን ይኖራል፣ ፍሪጅ ይኖራል፣ የተለያዩ በኤሌክትሪክ የሚሰሩ ማቴሪያሎች እንደዚህ አይነት ፊውዝ ከኋላቸው የምንቀጥልበት ወይም ደግሞ ከነሱ ጋር ይችን የምንገጥምበት ትልቁ ምክንያት ምንድን ነው? ፓወር ፍላክቹዌሽን በሚኖርበት ጊዜ ወይም ደግሞ የኃይል መብዛት በሚያጋጥምበት ጊዜ ምን ሊሆን ይችላል ማለት ነው? እነሱ ራሳቸውን ያቃጥሉና ኤሌክትሪክ እንዳይተላለፍ በማድረግ ያኛውን ወይም የምንፈልገውን ቴሌቪዥንም ሆነ ፍሪጃችንን እንዳይቃጠልብን ይጠብቁልናል ማለት ነው። ስለዚህ እነዚህ መጠበቂያ ነገሮች ናቸው ማለት ነው። ስለዚህ ፊውዝ የምንላት ይቺ ትንጥ የምትመስል መሳሪያ ነገር ግን በጣም ትልቅ ጥቅም አላት ማለት ነው። ስለዚህ ከማቴሪያል ማቴሪያል ይለያያል። ለምሳሌ አሁን ለቴሌቪዥን የምንጠቀምበት፣ ለፍሪጅ የምንጠቀምበት፣ ለሌላ ለትልቅ ማቴሪያል የምንጠቀምበት ይለያያል። ምክንያቱም ሁሉም የሚወስዱት የከረንት መጠን ወይም ደግሞ የሚፈልጉት የፓወር መጠን በተለያየ ቁጥር የዚችኛዋ የፊውዟም መጠኗ ወይም ደግሞ የፊውዟም የመሸከም አቅሟ በዛው ልክ ሊጨምርም ሊቀንስም ይችላል ማለት ነው። ግን ዋናው ነገር ምንድነው? እኛ ከምንፈልገው ፓወር በላይ በሚሆንበት ሰዓት እሷ ነገር መቃጠል መቻል አለባት። ተቃጥላ የነበረውን ሰርኩዊት ወይም ደግሞ ዑደቱን በማቋረጥ ከፍተኛ የሆነ ፓወር ወደ ቴሌቪዥኖቹ ወይም ደግሞ ወደ ኤሌክትሮኒክስ መሳሪያዎቹ እንዳይሄድ በማድረግ የምትከላከልልን ነገር ትሆናለች ማለት ነው። ስለዚህ ማንኛውም ኤሌክትሮኒክስ መሳሪያ ሲሰራ እንደዚህ አይነት ነገሮች ብዙውን ጊዜ ይገጠማሉ። ምክንያቱም ትልቅ የሴፍቲ ኢሹ ነው። እንግዲህ በጣም ውድ የሆኑ ኤሌክትሮኒክስ ማቴሪያሎቻችን እንዳይበላሹብን የግድ ይህንን ማድረግ መቻል አለብን። ሌላኛው ደግሞ እንግዲህ የተለያዩ ቴክኒሽያኖችም ሲጠግኑ ይህንን እንደዚህ አይነት ነገሮችን በትክክል መቀመጣቸውንና ፋንክሽናል መሆናቸውንም ቼክ አድርገው መጠገን መቻል አለባቸው ማለት ነው። ብዙ ጊዜ አይኖሩም ተብሎ እነዚህ ነገሮች ከወጡ እንደ አጋጣሚ የፓወር እንደነገርኳቸው የፓወር መጨመር ቢመጣ ቴሌቪዥኖቻችን ወይም ደግሞ ኤሌክትሮኒክስ መሳሪያዎቻችንን በሙሉ ዳሜጅ ስለሚያደርግብን ለእነዚህ ነገሮችም ጥንቃቄ አድርገን ተገቢውን የሆነ ፍዊዝ ለእነዚህ ነገሮች ወይም ደግሞ ይሄ ባልቦላ የምንላትን ነገሮች ለነዛ ነገሮች በትክክለኛ ሁኔታ ተመርጠው ተስተካክለው መቀመጥ ይኖርባቸዋል ማለት ነው። ስለዚህ ለዛሬ ተዘጋጅቶ የነበረው ቪዲዮ ይህንን ይመስላል። እንግዲህ ሌሎች ቪዲዮዎችንም እያያችሁ ከኤሌክትሪክ ስፔሻል እንደዚህ አይነት ነገሮችን ስናስብ ከኤሌክትሪክ ጋር የሚሰሩ ነገሮች እንዴት ይሰራሉ የሚሉትንም በደንብ አድርጋችሁ ማየት ትችላላችሁ። ሁልጊዜም ቢሆን ግን የኤሌክትሪክ ስራ በጣም ጥንቃቄ የሚፈልግ ነገር ስለሚሆን ብዙ ጊዜ ብቻችሁን ሆናችሁ መስራት አይኖርባችሁም። ስለዚህ ከቤተሰቦቻችሁ ወይም ከአስተማሪዎቻችሁ ጋር ሆናችሁ ግን የተለያዩ ነገሮችን ከኤሌክትሪክ የሚሰሩ ነገሮችን እነሱ እያገዟችሁ ብዙ ነገሮችን ፕራክቲስ ልታደርጉ ትችላላችሁ ማለት ነው። ስለዚህ የዛሬው ቪዲዮ ይህንን ይመስላል። ሰላም ቆዩ።